ኢየሱስ ያድናል በሕይወት ያኖራል። በዓለም ላይ ተነቦ የማያልቀው መጽሐፍ እጅግ ብዙ ጥበብና ዕውቀትን የተሞላ መጽሐፍ ነው። በዓለም ላይ በአንደኛ ደረጃ በሰፊው የሚሸጥ የሚታተም ዓለም አቀፋዊ መጽሐፍ ነው። በየዓመቱ እስከ 80 ሚሊዮን ቅጂዎች በዓለም ዙሪያ ይታተማል፣ ይሰራጫሉ። ይህ ክቡር መጽሐፍ ማህበራዊ ሕይወታችንን ቅርጽ ያስያዙ፣ ሕገ መንግሥቶቻችንን ያቋቋሙ፣ መሠረታዊ መርሆችን ያዘው ተነቦ የማያልቀው የሕይወት መጽሐፍ መጽሐፍ ቅዱስ ይባላል። የፍጥረትን ሥራ ከተከናወነበት ጊዜ አንስቶ ሕዝብ እስከ ተቋቋመበት ጊዜ ድረስ ያለውን ለማወቅ ዘፍጥረትን፣ ዘጸአትን፣ ዘሌዋውያንን፣ ዘኍልቍ፣ ዘዳግም የተሰኙትን መጽሐፍ ያጥኑ። ታሪክን ማጥናት ካስፈለጋችሁ ኦሪትን፣ ኢያሱን፣ ነገሥትን፣ መሳፍንትንና ዕዝራን፣ ነህምያን፣ አስቴርና ሌሎችንም ያንብቡ። ማህበራዊ ሕይወታችንን ማሻሻል፣ የተዋጣለት የንግድ ሰው መሆን ከፈለግን ደግሞ መጽሐፈ ምሳሌን በማንበብ በዓለም ላይ ዝነኛና እስከዛሬ ድረስ አንደኛ ሀብታምና ጥበበኛ ከሆነው ከንጉሥ ሰለሞን አፍ እንማር። ፍቅርና ትዳርን በተመለከተ ማናቸውም ጥያቄ ካላችሁ መኃልየን በማንበብ የተሻለ መረዳትን እናገኛለን። ስለ መጪው ዘመን ጥያቄ ካላችሁ ትንቢቶችና ራእዮችን ይህንን ጉዳይ በሚመለከት ሰፋ ባለ መልኩ ይተነትኑበታል። በነገራችን ላይ መጪውን ጊዜ በትክክል በመተንበይ መጽሐፍ ቅዱስን የሚስተካከለው የለም። ብዙ ትንቢቶች በመጽሐፍ ቅዱስ ዘመን ተፈጽመዋል። ያልተፈጸሙትም በጊዜያቸው ይፈጸማሉ። ከመጽሐፍ ቅዱስ ውጪ ያሉ የታሪክ ዘገባዎችን በማጥናት ይህንን ማረጋገጥ የዘላለም ሕይወትን እንዴት ማግኘት እንደምንችል ማወቅ ከፈለግን ማቴዎስን፣ ማርቆስ፣ ሉቃስንና የዮሐንስ ወንጌሎችን በማንበብ አምላክ ለኛ ያለውን ፍቅር በተግባር ተገልጦ እንዴት እንዳዳነን ስለ ኢየሱስ ሕይወትና አገልግሎት የሚገልጹትን እነዚህን ክፍሎች ያንብቧቸው። በኪነ ጥበብና በስነ ጥበብ ውበት የእግዚአብሔርን ማንነት ለመረዳት ከፈለግን የዳዊትን ስሜት የሚነኩ ዝማሪዎችን በማንበብ ደስታ ቢሆን ሐዘን፣ ድል ቢሆን ሽንፈት፣ ትካዜ ቢሆን ሮሮ፣ እልልታ ቢሆን ለቅሶ፣ ወይንም ሁሉንም ስሜቶች በአንድ ቦታ ላይ ድብልቅልቅ ባለ ሁኔታ ለሁሉም ቀን የሚሆን መዝሙር አለው። መዝሙረ ዳዊትን ያንብቡ። ይህ መጽሐፍ ቀለል ባለ ቃላቶችና በብዙ ቋንቋዎች የተጻፈ ነው። ብልጽግናና ስኬትን በተመለከተ ጥልቅ ምልከታዎችና እውነቶችን በቀላሉ አንባቢው ሊገባው በሚችለው መንገድ አጣጥሞ የቀረበ ጥሩ መጽሐፍ ነው። እናም ወዳጆቼ ይህንን የዓለማችን አነጋጋሪ ብቻ ሳይሆን ለእኔና ላንቺ፣ ለእኛ በአጠቃላይ ስለ ትላንታችን፣ ስለ ዛሬያችን፣ ስለ ነጊያችን እንዴት እንደምንኖርና እንዴት እንደኖርን የሚገልጸው መጽሐፍ ካላነበቡ ካልሰሙ ሕይወትን አልኖሯትም። ዛሬውኑ በነፃ ይህንን መጽሐፍ ያንብቡ። ይህ መጽሐፍ የተጻፈው ስለ ሕይወት ነውና። አዋጅ አዋጅ አዋጅ! ኢየሱስ ያድናል በሕይወት ያኖራል።